በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ አሜን። መቃ አባ ኢልማ አብረ ቁልቁሉ በራመ በራቲ አሜን። አሁን በዚህ ሰዓት እና ጊዜ መግባት ትችላላችሁ። አማ ይሮ ከነ ጌሳ ሴኑ ደንደሱ የእግዚአብሔር ጸጋ ያብዛላችሁ። አያኒ ዋቀ ዮሲኒ በባየቱ ኢየሱስ ክርስቶስ ትናንትና ዛሬ ካሌ ሰሰረስ እስከ ለዘላለም ያው ነው። በራማ በራት ስማ እግዚአብሔር በሚሰጠን ቃል ዋቀዮ ሰገሌ ኑፍ ኬን መተናል። ዛሬ ጥፍኔራ እግዚአብሔር ይናገረናል። ዋቀዮ ንትልበታ ለሚሰሙት ሁሉ ነሞተ ጠጋኒ ሰሚ ጆሮ ላላቸው ውረት ይነጋን ቀማ እግዚአብሔር ይናገራል። ዋቀዮ ንዱበታ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍነተው ጸሌን ወደ ቃሉ እንሄዳለን። ከረኔ ገረ ዱቢ ዋቀዮ ደም እግዚአብሔር አምላካችንና አባታችን ሆይ ተመስገን። የዋቀዮ ቦታ ገለን ሲፈታ ስለዚህ ሰዓትና ጊዜ በኢየሱስ ስም ተመስገን። የሮከና ሰዓት የና ገለን ሲፈታ መንፈስ ቅዱስ ሆይ አንተ ብቻ አስተምረን። አፍሮ ቁልቁላትን አትድዋን በርሴሲ ህዝቢን አስተምራቸው። ኡማተከ በርሴሲ ታላቅነቴ በኢየሱስ ስም ይገለጥ። ጉድንክ ያሙለት በጌታ በኢየሱስ ስም አንተ ብቻ ይለፍ። አትድዋን ደርቢ የማን ታላቅነት የማንም ታላቅነት አይን ነገር ጉድነን ከሚት ላይ እንትንዱበታሚን የእግዚአብሔር ታላቅነት ብቻ በኢየሱስ ስም ይገለጥ። ጉድን ዋቀየ ድዋን ከሙለት ያተው ስለ ሁሉም ነገር እግዚአብሔር ተመስገን። ዋን ሁሉም አፍ ኮፍታ ግፋት ይህንን ፕሮግራም የሚዋጋ መንፈስ በኢየሱስ ስም የተመታ ይሁን። ሰገንታ ከና ከናሪያቱ መቃ ኢየሱስ ክርስቶስን ከረኩተ ነፍሰ ገዳይ መንፈስ በኢየሱስ ስም ይመታ። ልቡ ከነጀ ኢየሱስ ከረኩተ ሚያታው የአይዛብ መንፈስ በኢየሱስ ስም ይመታ። መቃ ኢየሱስን አፉር አፓ ኦርማ ከረኩተ ሚያታው የአይዛብ አማልክቶች አጋንንቶች ናቸው ይላል። አፉሪ ወራ ዋቀን በኔዳ አጋንንት ይረጃዳ በጌታ በኢየሱስ ስም አጋንንታቸው ሁሉ የተመታ ይሁን። መቃ ጎፍታ ኢየሱስ ክርስቶስ ይቲኒ አፉሪ ሳኒ ከረኩታ ሚያታው ስለ ሁሉም ነገር እግዚአብሔር ተመስገን። ዋን እንዱማፍ ገለኒ ሲፈታ አንተ ብቻ ይለፍ። አትድዋ እንደ በርፈት በኢየሱስ ጌታ ስም መቃ ጎፍታ ግን ኢየሱስን አሜን አሜን። የእግዚአብሔር ስም የተመሰገነ ይሁን። መካን ዋቀዮ ከነ ይብሆ ሚያታው ዛሬ የምናየው እግዚአብሔር ቃል የሚገኘው አራ ከን ይላሉ ድቢ ዋቀዮ ከዶ እንተርገም በማቴዎስ ወንጌል ወንጌለ ማቴዎስ ምዕራፍ 5 ቁቁናሸን ከቁጥር ያው የምናየው ቁጥር 12 ቢሆን ከአንድ እስከ 12 እናያለን። ቶኮቲ አማ ቁዳ ለማቲ ኒ ይላል። መሪ ጥቅሳችን ግን በ12ኛው ቁጥር ላይ ያለው ነው። ማታ ዱሬን ኬኛ ገሩ ለኮብሰ ኩዳ ለማረሳ ጅሩ በጌታ በኢየሱስ ስም አነባዋለሁ። መቃ ጎፍታ ኢየሱስ ይትና ንብሳ ህዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው እንዲህም አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የምራቡና የምጠሙ ብፁዓን ናቸው፣ ይጠግባሉና። የምምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የምትሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዳችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና። ደስ በላችሁ፣ ሐሰትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋል ይላል።
ኦሮመፋን እንደብሳ ወንጌለ ማቴዎስ ቦቆናሸን ለኮሰ ተኮ አንገ ኩራለማት ኢየሱስ ነሞተ ባየ ሰናርገ ጋርቲ ኦልበዬ ኤርገ እንታይስ በርቶን ሳ ገረሳት ቶልት ቀበመኒ እኒ በርሲሱማ ከናን አፋንሳ ሳቀት ከራ ፉረቲ እየሶተ ወርታኒ ሀገመደኒ ሞቱሟን ዋቃ ከንሳኒቲ ወሪ ገራንሳኒ ገድ ሀገመደኒ እሳን ጀጀብነን እርገቱ ወሪ ገራሚን ሀገመደኒ እሳን ብየስ አብደቺፈሜ እነርገቱ ወሪ ዋን ቀጀላ ከምናኒ በላኒ አከብሻኒ ዴቦተን ሀገመደኒ እሳን ጌስፈችሁፍ ጅሩ ወሪ ነማፍ ሆን ያገመደኒ እሳን ሆ እነርገቱ ወሪ ያኒ ገራሳኒ ቁላው ሀገመደኒ እሳን ዋቀዮን እነርጉ ወሪ ነጋቡሰን ሀገመደኒ እሳን ጆሌ ዋቀዮን ጀደሙ ወሪ ቀጀልማ ራብጀደኒ አኔ ያተመን ሀገመደኒ ሞቱሟን ዋቃ ከንሳኒቲ አናፍ ጀደኒ ነሞኒ የሙስን አረብሰን የሙስን አረያተን ሶባን ዋን ሁንዱማ የሙስን ረት ዱዱበተንስ ገመዳ እሳን ራጀተ ወረሰን እስንዱራ አከሱም አሪያቻ ቱረኒ እጋ የሮ ሁንዱማ ገመዳ እለልቻ ዋቀረቲ ገቲን ከሰን ጉዳን ታአ እሳኒን ጀደ የአምላካችን እግዚአብሔር ስም ብሩክ ይሁን። ጌታችን ኢየሱስ ክርስቶስ መጀመሪያ ሳስተምር በይህ የተራራ ስብከት ነው የሚባለው። ጎፍታን ከኛ ኢየሱስ የሮ ካና በርሲሴ ለለበ ጋር አራጀ ህዝቡን አይቶ ወደ ተራራ ወጣ ይላል። ነሞታ አርጌትዩ ጋራት ልበይዳ በዛ ላይ ቁጭ ብሎ ነው የተናገረ። ጋራ ሰናራታ አይቲ ፈኒኒ ካን በተቀመጠም ጊዜ ጋፋ ታይት ደቀ መዛሙርቱ ወደ እርሱ ቀረቡ። ኤርገሞኒስ ከራሳርፈን አፉን ከፍቶ አስተማራቸው ይላል። አፋን ሰበኒ ቨርሲዙ ይተልቀፍ የእግዚአብሔር ልጅ የናዝረቱ ኢየሱስ ኢየሱስ ልሚዋ ቀዮራ እንደዚህ ማለ አከስጀ በመንፈስ ዲዎች የሆኑ ብፁዓን ናቸው አለ። አፉረቶሪ የሰታም ነ ገለቴ ፈሞራ በጣም ይገርም ነው። ባየባን ማሪ ቦታ በመንፈስ ዲዎች የሆኑ አፉረቶሪ የሰታም ብፁዓን ናቸው አለ። ወረገለቴ ፈማኒታ ለምንድን ነው ብፁዓን የሆኑት? ማለፊቲ ገለቴ ፈማን ብፁዓን የሆኑት ምን ይሆናሉ? ካንቻን ገለቴ ፈማን ማለት መንግስተ ሰማያት የነርሱ ናትና ይላል። ሞቱማን ዋቃ ካንሳኒ ዋንታ ዘይፍ መንግስተ ሰማያት የነርሱ የሆነ ሰዎች በሙሉ ሞቱማን ዋቃ ካንሳኒ ካንቴ ለሙንዲ ብፁዓን ናቸው። ወንገለቴ ፈማን ይጣ ወይም ደግሞ ብሩካን ናቸው። ዮሐንስ ከነ ይፈማን ይጣ ኢየሱስ ክርስቶስ ነው። በመጨረሻ ላይ ስናገር እንደዚህ ነው የምለው ጎፍታን ከኛ ኢየሱስ ወማራቲ ሮድ በተከሰ ይላል። እናንተ ብሩካን ይላል የሲኒሪ ኤፒፎሞን ዓለም ሳትፈጠር በፊት ይላል ቢጂ ለፋቱ ነው እንድሩ ለእናንተ የተዘጋጀላችሁን የሲኒፕ ካንቆፓይ የዘላለምን ህይወት ወረሱ ይላችኋል። ጅሬኛ ባራባራ አላጀ ክብር ለእግዚአብሔር ይሁን። ዋቃ የፈልፍነቱ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ አንድ ቀን ይህ ቃል ይሁን ይሆናል። ጉያቶ ኮልቢን ጉጋታ አንድ ቀን ይሆናል። ጉያቶ ኮልጋታ የሚያዝኑ ብፁዓን ናቸው ይላል። ተቃራኒ ነው የምናገሩለት። ወሪ ገደን የሚያዝኑ ብፁዓን ናቸው። ወሪ ገደኒ ከንገለቴ ፈመን ይላል መጽናናትን ያገኛሉና ይላል። ገመቹ አንተ አርገተን ይትፍጭ ዛሬ በተለያዩ ነገር የምታዝኑ ወገኖች ሀለዳ ገራዳን አራ ከንገደታን ሮኒ በተለያዩ መንገድ የምታዝኑ ወገኖቼ አለገረገራራን ከንገድታን ቦሎኒ በእግዚአብሔር ዘንድ ጥሩ ነገር አለ። ዋቀየ ቡኬራ አንቲ ጋር እንጅራ ምን አለ መሰላች መጽናናት ማልቱ ጀሴ ፈካቴ ጀጀቢ ነጅራ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታው ዛሬ እንደ እግዚአብሔር ሐሳብና ፍቃድ የምታዝኑ ወገኖቼ ሐራ አቁማ ያዳፈደ ዋቀየ ትወር ገድታን ከእግዚአብሔር ዘንድ መጽናናት አለ። ዋቀየ ቡኬራ ገመቹ ንጅራ ሁልጊዜ የእግዚአብሔር ሕዝብ የሮንድ ማንም ይዋቀየው በእግዚአብሔር ዘንድ ምን አለ መሰላችሁ
ዋቀየ ቡከራማ መጽናናት አለ። ጀጀብነቱ ጅራ ከእግዚአብሔር ጋር ምን ተስፋ የምናደርገው አንዱ ነገር ምን አለ? ዋቀየ ቡከት ካንኒ ያብዲ ጎረነማ እንኒ ጉዳማ ስናዝን የሚያጽናናን አምላክ ነው። ኦየሮኒ ይገድል ካንኑ ጀጀቤሱ ስታዝን ይሮ ገድት አንቺ ስታዝኝ ኦፖሌቲ ኳቲ ይሮ ገድት አንተ ስታዝን ወንድሜ ሆይ ኦፖሌሳ ኳቲ ስሮ ገድት የሚያጽናና ማንም አይደለም። ካንስ ጀጀቤሱ እኝ መዩሚቲ ለካ እግዚአብሔር ያጽናናል። ኤዳን ዋቀየ ነማ ጀጀቤሱ ዛሬ ብታዝንም እንኳ አረዮ ገድተልኝ ከእግዚአብሔር ዘንድ ምን አለ? ቦቀይ ቦኬት ማለት ይችላል መጽናናት አለ። ጀጀብን ይችላል ለእግዚአብሔርስ የተጠበቀ ነገር ምንድነው? ቦቀዩን ሰምኒ እጊ ማልታ ኖ በእግዚአብሔርስ ከእግዚአብሔር መጠበቀው ኦኬ ከዋቀዩ ቦኬት ሰምኒ ዋቀዩን እጉ መጽናናት ነው። ጀጀብን መጽናናት ቀርቶላችኋል። ጀጀብን ዝኔ አፈጅ መጽናናት አላችሁ። ጀጀብን ይችላል እንዳዝናን ካትቀርም አከገድደ አይተናፍታ ያዘኑትን የሚያጽናና እግዚአብሔር አለ። ወረገደ ካንጀጀቤስ ዋቀዩን ይችላል ያዘኑትን የሚያጽናና የሰራዊት አምላክ እግዚአብሔር ነው። ወረገደ ጀጀቤስ ዋቀዩ ጎፍታ መጫን ይችላል ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታው ዛሬ ባዘን ውስጥ ብትሆንም አረገደ ጌሰና ይችላል እግዚአብሔር መጽናናትን ይሰጣል። ዋቀዩ ጀብነስ ይፍከን የእግዚአብሔር ልጅ የናዝረቱ ኢየሱስ ኤልሚ ዋቀዩ ነው ኢየሱስ ነማናዝረት እንዳዘን ካትቀርም አከገድደ አይተናፍታ ምን ያደርጋል? ማልኩርስ መጽናናትን ልክልያል። ጀጀብነ ሲፈርቅ አጽናኙን በትር ልክልያል። ኡለ ጀጀብነ ሲፈርቅ ተብለ እግዚአብሔር ነው። ዋቀዩ ፍልፍናታው እግዚአብሔር ያጽናናል። ዋቀዩ ሲጀጀበሳ ሰው አንተ ሊያጽናና አይችልም። እነምን ሲጀጀበስ ምን እንደው እግዚአብሔር ግን ያጽናናል። ዋቀዩ ጋር ሲጀጀበሳ ለዛ ነው በኤርሚያስ ላይ ስናገር ከናፍቱ ኤርሚያስ ረትሮድበቱ ድምጽ በራ የዋታና የመራራ ድምጽ ላል ሰገሌ ቦይቻ ቢወዋናን የመራናና የዋይታ ድምጽ ሰገሌ ቦይቻ ቦዋናን በራማ ተሰማ ይላል። ራማ ተደጋ መጀ ራይል ስለ ልጆቹ አለቀሰ ይችላል። ራይል ቦያጆ ለጀ ዲባዬ ቦስ መጽናናትን አልቻለችም ይላል። ጀጀባቹ እንደንደኝ ይጀ ምክንያቱም ልጆቹ አልቀሩም ሰባምንሳ እጆልንሽ ነምኒ ስለዚህ እግዚአብሔር እንደዚህ አላት ከናፍስ ዋቀዮ ከስጨጤ ድምጽሽን ከልክሶ አላት። ድምጽሽን ከልክሶ ሰገሌ ጌ ቦይቸራ አይንሽን ከእንባ ከልክ ያላት እጀኬ ምማንራ ኤጌ ለምን ስባል ማሊፍ ጀናን ለፍጻሜሽም ተስፋ አለ ያላት። ኡማኬቲ አብዲንጅራ ጀ ለፍጻሜሽም ተስፋ አለ። ኡማኬፍ አብዲንጅራ ዛሬ ወገኔ መጽናናት የማትችልበት ነገር ውስጥ ብትገባም እንኳን አራ ፍሮቶኮ ጀጀባቹ ጉጋን ጀንዴ እንደንዴ ንገሰለኝ ላንተ ፍጻሜ ተስፋ አለ። ኡምኒኬ አብዲ ቀባ ላንቺ ፍጻሜ ተስፋ አለ። ኦፖሌቲኮ ኡሚኬ አብዲ ቀባ ምንም እንኳን መጽናናት በማትችለው ነገር ውስጥ ብትገብም ዋን ወፈሪ ጀጀቢናኪ ካን ነርገን ንገሰና ገልተለ መጽናናት በማትችለው ነገር ውስጥ ብትገባም እንኳን ጀጀባቹ አንዶ እንደንዴ ይወገልተለ የእግዚአብሔር ሕዝብ ወይ ደስ በለ ነማዋቀዮ ገመቲ ለምን ስባል ማሊቲ ከእግዚአብሔር ዘንድ ተስፋ አለ። ዋቀዮ ቡኬ አብዲንጅራ ለእግዚአብሔር ሕዝብ ሁሉ ግዘ ተስፋ ቀርቷል። ዋቀዮ ቡኬ አብዲና ፈጅራ ዓለም ሁሉ ቢጨልም ለፍቲው እንዲው ደከና ዓለም ሁሉ ችግር ቢሆን ለፍቲው እንዲ ነሞቲው እንዲው ረከተን በዓለም ዘንድ መፍትሄ ቢጠፋም እንኳ ለፈራት ለ ዮ ፍርማኒ ዲብ አንድ እግዚአብሔር አለ። ዋቀቶ ቆጅራ አንድ ተስፋ አለክ አብዲ ተቆቀብ አንድ ተስፋ አለ አብዲ ተቆቀብ የመጨረሻ ተስፋ አለ አብዲ ስልማ ቀብ ሁሉ ነገር በመዋጠጥም እንኳ ወንድ ውዲ ወደ ነው ጉልበቴ እንኳ ቢከዳ ኒኬ ለዮ ሲገን ሁሉ ነገር ቢከዳም እንኳ ኦምኒኬ ወንድ ፍሬ ለዮ ሲገን የማይከዳ እግዚአብሔር አለ። እንስን ገን ዋቀዩ ንጅራ የሚያጽናና እግዚአብሔር አለ። ወጀ ንጅ ጀበስ ዋቀዩ ንጅራ እርሱም የእግዚአብሔር ልጅ ናዝረቱ ኢየሱስ ነው። እንሲ ኢልማዋቀዮ ኢየሱስ ነማናዝረት ይዳ የሚያዝኑትን የሚያጽናና አምላክ ነው። ወረገደን ከንጀጀቤሱ አንተ የምታመልከው አምላክ እኮ ዋቀት ዋቀስቱ በለሰኮ ሀዘኔን በሀዘን ላይ የሚጨምር ሳይሆን ገደ ገዳት ከንደበለቱን ታይን ሀዘን በሀዘኔ አንተን የሚያጽናና ነው። ገደ ከገሰተ ከንጀጀቤሱ ዛሬ መጽናናት ያልቻላችሁ አረ ጀጀባቹ ቀን እንደንዴ ወደ እግዚአብሔር ብቻ ተመልከቱ። ገረዋቀዮ ላላ ምክንያቱም ከእግዚአብሔር ዘንድ መጽናናት አለ። ሰበብኒ ሰዋቀቡ ከጀብኒ ጀ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታው ቁጥር 7 ላይ ቁጥር 6 ላይ ለኮሳ ሶሪ ቁጥር 5 ላይ
የዋሆች ብፁዓን ናቸው ይላል። ለኮብስ ሸንራቲ የዋሆች ብፁዓን ናቸው። ከራሞኒ ኤፕፎሞዳ ምድርን ይወርሳሉ። ለፈንአሉ ለፋብደችፋም ቢያብደችፋም እናሉ ቢየስ አብደችፋም ሰነኒን አሉ። የዋሆች ብፁዓን ናቸው ይላል። ወሪ ከራሚና ገመደኒ አንዳንድ ቦታ ላይ የዋህነት ሞኝነት መስላል። እደ ተቆጥቆቲ ገራሙማኒ ጎውማ ፈቃታ የዋህነት ግን ሞኝነት አይደለም። ገራሙማን ገሩ ጎውማ ምት የክርስቶስ ኢየሱስ ባህሪ ነው። አማላ ኢየሱስ ኢየሱስ ክርስቶስ ራሱ እንደዚህ አለ ስናገር ጎፍታን ከኝ ኢየሱስ ወሮሩበት አቀ እናንተ ደካሞች ሸክማችሁ የከበረ ሁሉ አለ እስንደ ደቦኒ ባን ከርሴ ትልፋቴ ወደ እኔ ነው አለ። ደረጎ ቆጣ እኔም አሳርፋችኋለሁ አለ። አንዚ ዝንም በቆጭ ይሳ ቀንበረም ልዝብ ዋንጆን ኮሰልፓዳ ሸክምም ቀሊል ነው እና ይላል። ባንኮ ሰልፓዳ እንደዚህ አላቸው። ካሰሪ እኔ የዋ አኒ ገራሚዳ በልብም ትሁት ነኝና ለጴቆት ከንገደብሬብሴዳ ከኔም ተማሩ አለ። ነራ በረዳ አለ። ከክርስቶስ ሰው የምማረው ምን የዋነት ነው። ነምኒ ክርስቶስ ለከንበረት ማሊዳ ገራሙማ የዋነት ሞኝነት አይደለም። ገራሙማ ነው ጎማ ምቲ ባለማን ዘንድ ሞኝነት ለመስል ይችላል። ቢየል ባጌ ሰጥቲ ጎማ ፈቃቸው ለንዳ ምክንያቱም ለነሱ ተሰውሮባቸዋል። ሰውምኒ ሳሳንድራ አለ ከተጅራ የዚህ ዓለም ገጂ ካን ቢየል ባካን ቢት ሰይጣን ሰይጣን ዲያብሎስ ዲያብሎስ አይናቸውን አጨልሟል። እጅሳኒዱ ከነ ሰጥቲ ጆሮአቸውን አደንቁሯል። ጉራሳይዱ ቸትጅራ ህይወታቸውን በጨለማ ሸፍኗል። ጅረኛ ሳኒ ዱካናን ጎ አጉጌ በእነሱ ላይ ግርዶሽ አለ። ኢሳንራ አጉጌ ቱጅር በእግዚአብሔርና በቃል ኪዳን መካከል ልዩነት ተፈጥሯል። ዋቀዮ ቲፊ ካኩ ግድት ኦርካን ቱጅር አዎ ግን የዋነት የእግዚአብሔር ሰው ባህሪ ነው። አታው ማሌ ገራሙማኒ አማለና ዋቀዮ ሙሴ የዋ ነበር። ሙሴን ኢሌ ገራሚ ድር እግዚአብሔር ከነኛና ከናንተ የሚፈልገው የዋነት ነው። ዋቀዮ ኑራቲ ግን በርባዱ የዋነት ገራሙማ ምን ያደርጋል? ማልጎዳ የተነገረን ተስፋ ቃል እንድንወርስ ነው የሚያደርገን። እሰንትልበታሜ ሰገሌ አብዲስ ነከጣሉ ነውዳ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍልና ተው ኢየሱስ ጌታ ነው። ኢየሱስ ጎፍታ ለዛ ነው ከናፍ የዋን ብፁዓን ናቸው ምድርን ይወርሳሉና ይላል። ገራሞኒ አገመደኒ ቢጭስ አብድቺ በመን ይጣሉ። ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍልና ተው ቁጥር 6 ቁጥር 6 ላይ ለኮሳ ጃራት ጽርቅን ምራቡና ምጠሙ ወንተ ቀጀላ ከምቤ ከን ይቦተን ከምቤላን ብፁዓን ናቸው ይላል። ካንገመደን ይደደ ይጠግባሉና ይላል። ኒቁ ፉጀ ለካ ኤዳን ጽርቅ ምን ይፈልጋል መሰላችሁ? ወንቲ ቀጀላ ማልተባች ሰጥፈካል። ጽርቅ ወንቲ ቀጀላ መራብን ነው የሚፈልገው። ቤለው በርባችስ መጠማትን ነው የሚፈልገው። ይሄ በቹት በርባችስ ውሃን እኮ መጠጣት የምንችለው ብሻን እኮ ከነ ይደለ ስንጠማ ብቻ ነው። ያፈሬ ቦን ይደዋል። ምግብ የምንፈልገው ያተለ ከመ ስንራብ ብቻ ነው። ያፈ ቤለው ነው። ነገር ግን አታው ማለት በዛው ልክ ማለት ነው። ግጥም ሰናን ጽርቅን መራብ አለብን። ወንተ ቀጀላ ይቦቹ ጽርቅን ማጥፋት ሳይሆን ወንተ ቀጀላ ባለሱቶን ታይን ጽርቅን መራብ አለብን። ወንተ ቀጀላ ቤለው ጽርቅን መጠማት አለብን። ወንተ ቀጀላ ይቦቹ ጽርቅን የምራቡና የምጠሙ ይላል። ወንተ ቀጀላ ከምቤላን ከነቦታኒ ብፁዓን ናቸው ይላል። ካን ገለቴ ፈማን ይላል። ይጠግባሉ ይላል። ኒቁፉ ይላል። ዛሬ እግዚአብሔር ከነና ከናንተ የምፈልገው ምንድነው መሰላችሁ? አራስኔ ይፈናራ ከበርባሩ ጽርቅን እንድንራብ ነው። ወንተ ቀጀላ ይቦቹ ጽርቅን እንድንጠማ ነው። ወንተ ቀጀላ ይቦቹ ለዛ ነው አስቀድማችሁ መንግስቱንና ጽርቁን ፈልጉ አለ። ከናቲ ፍትዩ ዱራን ድርሳት ሞቱማ ሳወርባዳ ይህ ሁሉ ይጨመርላቸዋል አለ። ካንስ ንደበላ ማጀ አይዛም የሚፈልጉት ሁሉ ይጨመርላቸዋል አለ። ወሪዋ ቀምበነ ለው እንደሳ ሳን ቢዝ ንደበላ ማጀ ምንድነው አለ ማልጀ የናንተ ድርሻ ምንድነው አለ ገንግስን ጽርቅን መፈለግ ነው አለ። ወንተ ቀጂ ለበርባዱ የእግዚአብሔር መንግስት መፈለግ ነው ይላል። ሞቱማ ዋቀ በርባዱ ክብር ለእግዚአብሔር ይሁን። ዋቀ ይወልፈነጣ ለዛ ነው ካና ምን ያስፈልጋል? ማልበርባችስ መራብ ያስፈልጋል። በይለውት በርባችስ መራብ ያስፈልጋል። በይለውት በርባችስ ዳዊት ራሱ ዳዊት ለ ስዘምር
በብሉ ክዳን የረፋፈቴ ከቁሙ ፋገሰስ እኔ ግን በጽርቅ ፊትን አያለሁ አለ። አኒ ለቀጀ ለማ ፎለከን ይላለ ክብሬን ሳይ ጠግባለሁ አለ። ወፍያከ ጊዜ ነርኩነን ቁፈ እኔ ግን በጽርቅ ፊትን አያለሁ አለ። አኒ ቀጀ ለማ ፎለከን እናርጋ እኔ ግን አኒ በጽርቅ ፊትን አያለሁ ቀጀ ለማ ፎለከን እናርጋ እኔ ግን በጽርቅ ፊትን አያለሁ አኒ ቀጀ ለማ ፎለከን እናርጋ ክብሬን ሳይ ጠግባለሁ አለ። ዳፈሩ ፍለከ ያኩኒን ቆፋጀ ክብር ለእግዚአብሔር ይሁን። አቀየም ፍነታ ጥማት ነበረው። ይቦዝ ከኔና ከናንተ ሁሉ ግዘ መጠማት አለብን። አናት ፍሰራ ከኔ ጋር ሮንዱ አለ ይቦቹ ወገኔ ፕሮቶኮል አይዛብ ሁሉ ልጠማ ይችላል። ወሬ ዋቀም በነቹራ ሆርሞኒ እንዳይዛብ ሁሉ ልንጠማን ይችላልን። አኩሞ ወራ ሆርሞታራ ብቻን ይቦቹ እንደኝ እንዳይዛብ ልንራብ እንችላለን። አኩሞ ወራ ኦርሞታላ ቡሻን ኢቦቹረንደኝ ካይዛ በምን ላይ በምንድን መሰላቸው ወራ ኦርሞታ ራቲ ካኒ ራዲካል ቼንጅ ከተፈጠረ ማለት ነው። ጅጅረም ይወተ ምን መሰላቸው ማርሲ ፈቃድ ጽርቅን መራብና መጠማት ነው። ወንተቀጀላ በለው ኢቦቹ አይዛ ምንን ማድረግ አይችሉም። ወሬ ኦርሞታ ማልኩቹ እንደንዳ ጽርቅን መራብና መጠማት አይችሉም። ወንተቀጀላ በላውራቲ ኢቦቹ እንደንዳ እነሱ ማድረግ የምችሉት ኢሳዋንኩቹ እንደንዳ የአባታቸውን ትእዛዝ ነው። ሴራ አባሳኔ እሱም የውሸት አባት ዲያብሎስ ነው። እንስሞ አባሶባ ዲያብሎስ የውሸት አባት ዲያብሎስ ግን አባንሶባ ዲያብሎስ ከሩ ሰው ጽድቅን እንድንራብ አይፈልግም። እንን ዋን ቀጀል አከበለው አከበለውን በርባዱ ጽድቅ ከሰው እንድርቅ እንጂ ወንት ቀጀላ ለማራከ ፈጋት ማለት ሰው ጽድቅ እንድንራብ አይፈልግም። እንምኒ ወንት ቀጀላ አከበለውን በርባዱ አይፈቅድም። እነየም ለዛ ነው ከና መለየት ከፈለግ ምን ያስፈልጋል? አዳም በእውነት ወርባት ሲማል ጽድቅን መራብና መጠማት ወንተ ቀጀላ በለው ዳፍ ዛሬ ወገኔ ሌላ ነገር አትጠማ። ፕሮቶኮል አማ ዋን ብራን ኢቦቲና ምራዊ ነገር አትጠማ። ዋን በየላፋን ኢቦቲና ሁሉ ግዜ ጥማታችን የሮንዱማ ኢቦንኬን ሁሉ ግዜ ረሃባችን የሮንዱማ በልኬን የውስጣችን ረሃብ በልኬ ሰገኛ የውስጣችን ጥማት ኢቡጌ ሰገኛ የእግዚአብሔር ጽድቅ ይሁን። ቀጀልማ ዋቀይባታ እንደዚህ ስናደርግ ዋንተ ከዚዮጎን ከእግዚአብሔር ዘንድ እንጠግባለን። ዋቀዮብከራኒ ቆም እንጠግባለን ቆም ክብር ለእግዚአብሔር ይሁን። ዋቀዮብልፈነታ ምራቱን እንጠግባለን አራራሳኒ ቆም ክብሩን እንጠግባለን ኦፍነሳኒ ቆም ጽድቁን እንጠግባለን ጀልማሳኒ ቆም። ለዛ ነው ብፁዓን የምንሆነው። ካናፊከ ካኒ ኤብፎሞ ጀራ ክብር ለእግዚአብሔር ይሁን። ዋቀዮብልፈነታ የምምሩ ብፁዓን ናቸው ይላል። ወሪ አራቡሰኒ ወርነ ማፎአን ወሪነ ማፎአን ገመደንጀ ለምን ሲባል ሰበምን ማለት ይማራሉ ይላል። ወአርገቱ ወአርገቱ ክብለ እግዚአብሔር ይሁን። አካየ ብነታ የምምሩ ወሪነ ማፎአን ሁሉ ጊዜ ምን መሰላቸው ይሮንዱ ማማልስ በክርስትና ዘንድ ሁለት ነገር አለ። ክርስትናማ ከሰተዋን ተላማጀ ኮንዲሽን የሆነ ነገር ቅድመ ሁኔታ ያስፈልጋል። አዳዶ ቅድመ ሁኔታ የሆነ የምንሰራው የኛ ድርሻ አለ። ዋንቶ ኮይሮ ጀቹ ጀኑ የእግዚአብሔር ድርሻ አለ የኛ ድርሻ አለ። ኡፋ ኦጂን ከኛ ጅራ ጋየን ከኛ ጅራ ጋየ ዋቀየ ንጅራ ትብል ለእግዚአብሔር ይሁን። ዋቀየ ብልፈነታው እኛ ስንምር ኑዮ አራ ነጋቡምነ እንማራለን ማለት ነው። ኒበራና እን አይደለም እንማራለን ምረት ማለት ነው። ወአርገነሰ ወአርገነ ሮና ማቆአንቹ የምምሩ ብፁዓን ናቸው ይማራሉና ወሬ ነማፎአኒ ወይም ደግሞ ምረትን ያገኛሉ። ወሬ ነማፎአና ገመረን ሳን ነጋ አርገ ወአነርገቱ ጀ ክብለ እግዚአብሔር ይሁን። ወቀየው ፍነታው ቁጥር 8 ላይ ለኮብስ ሰደት ይረት ልበ ንጹዎች ብፁዓን ናቸው ይላል። ወሪ ለጴሳኒ ቁልቁሉላ አገመደ እንጂ እግዚአብሔርን ያዩታልና ይላል። ዋቀዩ ነርኩት ይላል። በዚህ ምድር ላይ ሁሉም ሰው ልቡ ንጹ አይደለም። ቢየ ፈቃን ረት ነው ምን ለጴሳ አብዛኛው ሰው ለሚባየ ልቡ ንጹ አይደለም። ለጴን ቁልቁሉ አይምሰላችሁ ሰደት ፈቃሪ የእግዚአብሔር ቃል ስናገር ግን ልቡ ዋቀዩ ረድበቱ ልበ ንጹዓን ብፁዓን ናቸው ይላል። ወሪ ለጴሳኒ አጀላቴ አገመደን ዛሬ ወገኔ አረቦለቶ ልብ ንጹህ ይሁን
ለጴን ቁልቁልሎ አታው ልብ ንጹህ ሲሆን ለጴን ቁልቁልሎ ታይ ግርዶሽ የለም ሀጎጌን እንጂ እግዚአብሔርን ታያለ ዋቀዮን ያገርተ እግዚአብሔርን ለማየት ዋቀዮን አርጉዳ የልብ ንጽህና ይፈልጋል ቁልቁልኔ ለጴን በርባች ልብ ንጹህ ይሁን ወገነ ለጴን ቁልቁልሎ አታው ልብ የጸዳ ይሁን ለጴን ቁልቁልሎ አታው ልባችን ስጸዳ ለጴንገኛ ቁልቁልላ ልባችን ንጹህ ሲሆን ለጴንገኛ ቁልቁልላ እግዚአብሔርን እናያለን ዋቀዮን አርጉን እንደንደኝ እግዚአብሔርን የሚያዩ ሰዎች ዋቀዮን ወሪ አርገን ልበ ጠማሞች ሳይሆን ለጴ ጀላቱን ታይ ልብ ንጹሃን ናቸው ለጴ ቁልቁሉ ልብ ንጹዎች ለጴ ሳኒ ገኒ ቁልቁሉ ታይ ልብ ንጹዎች ለጴ ቁልቁሉ ጋንቀማን ብፁዓን ናቸው ጋንቀለቴ ፈማን ልብ ንጹዎች ወሪ ለጴ ቁልቁሉ ብፁዓን ናቸው ካንገለቴ ፈማን ለምን ሲባል ማለት ጀጅራ እግዚአብሔርን ያዩታልና ይላል ዋቀዩን አርጎታ ሁልጊዜ ልባቸው ንጹህ የሆኑ ሰዎች ሮንድ ማለት ጴሳ ቁልቁል ወርዳ እግዚአብሔርን ያያሉ ዋቀዩን ያያሉ እንዴት አድርገት ይታለ ምናምን ብለው ሰዎች ሊቀልዱ ይችላሉ አከብቲን አርጉለ እንደዛ ጀራ ነሞኒ ቆሱ ደንደው ልባቸው ንጹህ የሆኑ ሰዎች እግዚአብሔርን ያዩ ሰዎች ናቸው ወሪ ለጴሳ ቁልቁልታ ዋቀዩን ያያሉ የልብ ንጽህና የሚመጣው እኮ ከእግዚአብሔር ጋር ቁርኝት በማድረግ ነው ለቁልቁል ለጴ ከን ፉዋቀዩ ጂኒ ወልቲ የልብ ንጽህና የሚመጣው ከእግዚአብሔር ጋር መነጋገር ነው ለጴ ቁልቁል ወርፋታ ዋቀዩ ጂና ሰው ክብር ለእግዚአብሔር ይሁን ዋቀዩ ወልፈነተው እግዚአብሔርን ያያሉ ዋቀዩን ያርጉ እንዴት እነን አልፎ በሷ ተናገረ አጣምቲን ለባርፋቴቱ ከራ ሲራንዶበት ልብ ንጹህ ስላልሆነ ነዋ ለጴ ቁልቁል ወንደንዳ ልብሽ ንጹህ ስላልሆነ ነዋ ለጴ ቁልቁል ሰው ወንደንዳ ለዛ ነው ልዩነት የሚፈጠረው አናብከራከሩ ማኑ ምን ያደርጋል ልብ ንጹህ ሁሉ ጊዜ ነገሮች ሁሉ የተገለጠላቸው ነው ይሮንድማ ወሪ ለጴንሳኒ ቀዲላራ ዋንቱን ድምቱ ጋር ይፈፊ ነገር ሁሉ ግራ አይደለም ዋንቱን ድምቱ አራውን ዘቦሽ አይደለም ዋንቱን ድምቱ ቢታሚት በሂደት አይደለም ራጀላሚት በረጅም መንገድ አይደለም ከራ ኤራስሚት ባጭር መንገድ ከእግዚአብሔር ጋር ይገናኛሉ ከራ ገባባን አዋቃይ ጆለር ክብር ለእግዚአብሔር ይሁን አቀየ ብፈነታ የነሱ ራይ አጭር ሙለሳኒ ገባጥ ነው የነሱ ራይ ግልጽ ነው ለጻኒ ይፋ ልብ ንጹህ የሆኑ ሰዎች እግዚአብሔርን ስለሚያዩ ወሪ ለጴ ሳይ ቆሉ ዘይ ዋቀዩ ዋን የነሱ ራይ እንኳ አይዘገይም ለኒሳኒ ለንቱ ይፈጥናል እኔ ያሪ ይፈታ ከብለ እግዚአብሔር ይሁን ዋቀዩ ፈነጣ የሚያስተራርቁ ብፁዓን ናቸው ይላል ቁጥር 9 ወሪ አራራቡሰን አዎ ወሪ አራራቡሰን ከገመደኒ ዳጀ የሚያስተራርቁ ብፁዓን ናቸው ወሪያርሰኒ ካንገለቴ ፈማኒ ለምን ሲባል ማሊብጂና የእግዚአብሔር ልጆች ይባላሉ ይላል ጆሌ ዋቀዮ ጀዳሙ ጀዳ የሚያስተራርቁ ወሪያል ተራርሰን ብፁዓን ናቸው ይላል ካንሄብ ፈማኒ ለምን ሲባል ማሊብጂና የእግዚአብሔር ልጆች ናቸው ይላል ጆሌ ዋቀዮ ጀዳ የእግዚአብሔር ልጆች ሁሉ ጊዜ ያስተራርቃሉ ጆልን ወቀሩን ድማ ወለተራስ ሰውን ከእግዚአብሔር ጋር ያስታርቃሉ ነው ወቀዩ ተራስ ሰውን ከእግዚአብሔር ጋር ያስታርቃሉ ነማ ወቀዩ ተራስ ሰውን ከሰው ጋር ያስታርቃሉ ነማ ፊነማ ወለተራስ የእግዚአብሔር ቃል ራሱ ሲናገር ዲዋቀዩ ይሮዱበት በውስጣችን ተቀመጠው ከሰከኝ ካንታ የማስታርቃል ነው ቡዙ እግዚአብሔር በእነና በእናንተ ውስጥ ምን አስቀምጧል? ዋቀዩ ሲኒ ዲፈነቀ ሰማን ጉዴ የማስታረቅ ቃል ሰገሌ አራራ ይህ የማስታረቅ ቃል የምን ምልክት ነው? ሰገሌ አራራ ጉም ማለት ነው። የእግዚአብሔር ልጅነት ምልክት ነው። ማለቶ ጎይ ጉፍታይስ የእግዚአብሔር ልጅነት ምልክት አንዱ ምንድነው? ማለቶን ወይ ጉፍታይስ ማለት የማስታረቅ አገልግሎት ነው። የማስታረቅ አገልግሎት ወለተራርሱ ታያደረከሲ ክብር ለእግዚአብሔር ይሁን። የሚያስተራርቁ ወሪ አራቡሰን ወነጋውሰን ናቸው ይላል አገመደ የእግዚአብሔር ልጆች ይባላሉ እና ይላል ጆሌ ዋቀዮ ጀጣሙ ጀጣ ከበለ እግዚአብሔር ይሁን ቁጥር 10 ላይ ለኮብሳ ቁጥን ረት ስለ ጽድቅ የምትሰደዱ ብፁዓን ናቸው ይላል ወይ ቀጀልም ማጥፍ ከነሪያ ተማኒ አገመደ ብዙ ጊዜ እንደ እግዚአብሔር ሐሳብና ፍቃድ የምመላለሱ ይላል አከፍታ ያደዋ የተወረደ እግዚአብሔርን የሚወዱ ሰዎች ይላል ወዋቀዩን ረጃለተን
ይወደሳሉ አይልም። ንጀጀሙ እንጀራ ይሰደዳሉ ይላል። ኒያሬተሙ ጀ ሁልጊዜ የእግዚአብሔር ሰዎች ይሰደዳሉ። ይሮ ሁሉ ማንም ነው አቀየው ኒያሬተሙ ሁልጊዜ አመፀኞች የእግዚአብሔር ሰዎች ያሳድዳሉ። ይሮ ሁሉ ማንም ወኒ ሀሞኒ ነው ተዋቀየ ያለ የእግዚአብሔር ቃል ግን በዚህ ስፍራ ስናገር እንደዚህ ነው አለ። ድብ ዋቀየው ገሮሮር በትዶ ካርተካሴ መንግስተ ሰማያት እነርሱ ናት ይላል። ሞቱም ማንም ዋቀ ካንሳኒ ተ ምንም እንኳ ወን ምፍሬቡ አመፀኞች ወራህ ምን ቀበን ቅዱሳንን ወርቁሎታ ምንም እንኳ ዋን ምፍሬቡ ቅርታ ምንም እንኳ ዋን ማፈደቡ ነቀፌታ ቢመጣባችሁም እንኳ አትፍሩ። ነቀፌታ ምንም እንኳ ዋን ማፈደቡ ሲያሳድዳችሁ አትፍሩ። ኦዮ ሲነሪያተን እንሶዳትና ስለ ጽድቅ ብላችሁ ከተሰደዳችሁ ደስ በላችሁ። ቀጀልማ አብጀተኒ እናሪ አተምተን ገመዳ ስለ ጽድቅ የምትሰደዱ ዋን ቀጀላ ፈሪ አሪ አተማ ከእግዚአብሔር ዘንድ እርሻ አለ። ዋቀየ ቡኬ ራገየ ቀው ከእግዚአብሔር ዘንድ ምን አለ መሰላችሁ? ዋቀየ ቡኬ ቲማል ቀው ዘንድ እርሻ አለ። ገየ ቀው ከእግዚአብሔር ጋር ምን አለ? ዋቀየ ቡኬ ቲማል ቀው እርሻ አለ። ገየ ቀው እርሱ ምላል እንስ ይጀ መንግስተ ሰማያት እነርሱ ናትና ይላል። ሞቱም ማን ዋቀ ከሳኔ ይጀ ምንም እንኳ ለጽድቅ ብለህ ብትሰደድም እንኳ ዋንማ ፈደቡ ቀጀልማ ብጀተና ለጽድቅ ብለሽ ብትሰደጂም እንኳ ዋንማ ቀሬ ቀጀልማ ብጀተ ያሪ ከእግዚአብሔር ዘንድ አንድ ነገር ተቀምጦልሻል። ዋቀየ ቡኬ ዋንተ ኮሲታ አይት ከእግዚአብሔር ዘንድ አንድ ነገር ተቀምጦልሻል። ዋቀየ ቡኬ ዋንተ ኮሲታ አይጅራ እርሱም የእግዚአብሔር መንግስት ነው። እንስ ሞቱም አዋቃት የእግዚአብሔር መንግስት የሁሉም ሰዎች መውጫና መግቢያ አይደለም። ሞቱም ማን ዋቀየ ዳከና መውንዱማ ባገላሚት ስለ ጽድቅ ለምትሰደዱ ሰዎች ቦታ ነው እንጂ ቀጀልማ ዳፍ ቆራ አሪያ ተማኒ ዶሳኒቲ በዚህ ስፍራ ቦታ ያጡ ዶ ከነት ከን ይደረባን በአመፀኞች ግጭት ወራ ሐምናን በአመፀኞች ጭንቀት ስፍራ ያጡ ሰዎች ረክነ ጀወረ ጀሎታ በእግዚአብሔር ዘንድ ድርሻ አላቸው። ዋቀየቡ ከዳ ገይቀው መንግስተ ሰማያት ወቱማን ዋቃ መንግስተ ሰማያት እነርሱ ናት። ሞቱም ማን ዋቃ ከንዛኔቲ ምንም እንኳ ስፍራ በጠባቸውም ዛሬ ዋን ፈዴ ለህይወት ዲፓቴዩ ከእግዚአብሔር ዘንድ ግን መንግስተ ሰማያት አለ። ዋቀየ ቡኬ ዳገሩ ሞቱም ማን ዋቃ ጀራ ክብር ለእግዚአብሔር ይሁን። ዋቀየ ቡልፍነ ተው ስነቅፏችሁና ሲያሳድዳችሁ ይላል አቃራም ባስላም ቤሱ ለማለት ስነቅፏችሁና ሶባን ኡጋ ሲረተባው ሲያሳድዳችሁ ይሮ ሲናሪያተን ክፉን ሁሉ በውሸት ስናገሩባችሁ አመናን ኡጋ ሶባን ሲረተባን እንደዚህ አለ። አከሴ እናንተ ብፁዓን ናችሁ ይላል። ሲንጋንጋለቴ ፈንታኔ ብፁዓን ናችሁ ይላል። ሲንጋንጋለቴ ፈንታኔ ዋጋቸው በሰማይ ታላቅ ነው የሚሆነው ይላል። ጌቲንጌሰ ዋቀረተ ጉዳታ ክብር ለእግዚአብሔር ዋጋቸው ጌቲንጌሰ በሰማይ ታላቅ ነው ይላል። ዋቀረተ ጉዳታ ክብር ለእግዚአብሔር ይሁን። ዋቀየ ሁልፈነ ተው ደስ በላቸው ገመዳ ሐሰት ማደርጉ ይላል። ገመዳ ዓለም ስታስጨንቃችሁ በይለፋ ይርመስ ረክብ ዓለም በእናንተ ነገር ላይ ሲያጣብብ በይለፋ ዋንቶ ተከሰ የእናንተ እድል ሲያጣብብ ራገሰ ነው ለይፕስ ደስ በላችሁ ይላል። ገመዳ አጀ ሐሰትን አደርጉ ይላል። ገመዳ ወነቲን በውሸት ውሸቲን በእውነት ምን ይላል? ክፉን ሁሉ በውሸት ስናገሩባችሁ ይላል። አመኛ ሶባዮ ሲረድበታ ነው እናንተ ብፁዓን ናችሁ ይላል። እዚህ ጋር ገለቴ ፈንታኒ ክብር ለእግዚአብሔር ይሁን። ዋቀየ ፈልፈና ዋናው እኮ አጽራቂ እግዚአብሔር ነው። ዋናው ፈሬፉ ምድካኔ ሰዋቀየ አለማን አያጸርቁም ወሪ ቢየ ለፋ አሜሪካን ይሳይ የሚያጸርቀ እግዚአብሔር ነው። ካን አሜሪካን ይስዋቀዩ ዋጋቹ በሰማያት ታላቅ ነው ይላል። ጌቲንከ ሰዋቀረት ጉዳታ ትልቅ ደስ በላችሁ ይላል። ገመዳ ዛሬ ስለ ጽድቅ ምስትሰደዱ ወገኖች አረቀ ጀልማ አፍ ተተራሪ አተምታ ደስ በላችሁ። ገመዳ ወንድሜ ሆይ ደስ በል ቦሌሶኮ ገመድ እይቴ ወደስ በልሽ ፖለቲኮ ገመድ ለምን ሲባል ማሊት
ዋጋቸው በሰማይ ታላቅ ነው። ገቲንከሰ ዋቀረት ጉዳር ወንድሜ ዋጋይ በሰማይ ታላቅ ነው። ቦሌሰኮ ገቲንከ ዋቀረት ጉዳር ዋጋሽ በሰማይ ታላቅ ነው። ገቲንከ ቦሌቲንከ ዋቀረት ጉዳር የእግዚአብሔር ስም የተመሰገነ ይሁን። ማቃን ዋቀያ ይፈም። ስለዚህ ደስ በል ከናፍስ ገመድ ሐሰት አድርጉ ገመድ ወንድሜ ሐሰት አድርግ ቦሌሰኮ ተስገመድ ደስ በል ገመድ ምን አለ ማስተጅራ ያንተ ዋጋ በሰማይ ታላቅ ነው። ገቲንከ ዋቀረት ጉዳር የእግዚአብሔር ሰዎች ነሞቲ ዋቀዮ ዋጋቸው በዚህ ምድር አይደለም። ገቲን ሳህኒ ቢጀ ለፋ አንራቲ ብዙን ጊዜ አሰሪዎች ዩሮባየ ወሮጀቺ ሰን የሰራተኞችን ዋጋ ሊበዘብዙ ይችላሉ። ገቲ ወጀቶ ታዳ ያላ ባለሱ ረንዶ የማይገባውን ስፍራ የማይገባውን ነገር ላይ ሰጡ ይችላሉ። ገቲ ሳኒፊ የማይገባውን ፖዚሽንም ላይ ሰጡ ይችላሉ። ገቲ ኢሳኒ አርገቹ ይረጅራቱ ከኑ ቪዲዮ ዘንዳ የሚገባውንም ፖዚሽን የሚገባውን ደረጃም ላይ ሰጡ ይችላሉ። ገቲ ዋንት ሳኒ ይላለቱ ስከኑ ቪዲዮ ዘንዳ ቢሆንም አታው ማለት የእግዚአብሔር የሆኑ ሰዎች ነምዋቀዩ ወተን ነምታን ዋጋቸው በዚህ ምድር ላይ አይደለም። ገቲን ሳኒ ለፈረካንቲ ዋጋቸው በሰማይ ላይ ነው። ገቲን ሳኒ ዋቀራ ክብር ለእግዚአብሔር ዋጋቸው በሰማይ ነው። ገቲን ሳኒ ዋቀራ ዋጋቸው ይላል ገቲንከሰን በሰማያት ታላቅ ነው ይላል። ዋቀረት ጉዳ ያንተ ዋጋ እኮ በሰማይ ታላቅ ነው። ገቲንከ በለሰኮ ዋቀረት ጉዳ እይተው ዋጋሽ በሰማይ ላይ ታላቅ ነው። ኦፖሊቲኮ ገቲንከ ዋቀረት ጉዳ ወገኖቼ ሆይ ፍሮተኮ ዋጋችሁ ገቲንከሰን በሰማያት ላይ ዋቀረት ታላቅ ነው ጉዳ። ስለዚህ ከናፊስ ደስ በል ገመድ ደስ በላችሁ ገመዳ ደስ በለን ገመን ጣላስ በእናደለም ደስ በለን ወገኖች ዲኒዮኑ አርሰዩ ደስ በልሽ ወገነ ፕሮቶኮ ገመዳ ኢቴ ሆይ ደስ በልሽ ፖለቲኮ ገመዳ አሰት አድርጊ ገመድ ወንድሜ ሆይ ደስ በል ፖለቲኮ ገመድ ወንድሜ ሆይ እልል በል ፖለቲኮ እልልጨ ምክንያቱም ሰበብኒሳ ያንተ ዋጋ ገቲንገ በሰማያት ታላቅ ነው። ዋጋ የቡከራ ጉዳ ዋጋን የሚከፍል ደግሞ ገቲ ካምባስ ያለና የሚኖር ዋቃ ጅራቱ ሰማይና ምድርን የገዛ ዋቃስ ለፋዋቃ ለዘላለም ነዋሪ የሆነ በበራስ ጅራቱ ቅንና ቋንቀጀላ ትክክለኛ ፍራጅ የሆነ ሙርቲ ስሪ ካንቲ የማዳላ አምላክ ካኖሊን ጫልሲም እውነተኛ ዳኛ የሆነ ዋቃ ጉጋሰተ ለዘላለም ነዋሪ የሆነ በበራስ ጅራቱ የሰራዊት አምላክ እግዚአብሔር ነው። ዋቀዩ ጎፍታ መጫት ያንተ ዋጋ እኮ በእግዚአብሔር ዘንድ አለ። ገቲንከ ዋቀዩ ቡከጀራ ዛሬ የተረሳ ብትመስልም አራዋን ተራፈተን ተፈካት ዛሬ የተገፋ ብትመስልም አራሪ ባንት ተፈካት በእግዚአብሔር ዘንድ ታላቅ ዋጋ አለ። ዋቀዩ ቡከራ ቲገቲ ጉዳ አይምሰል ሰት ተፈካት የዛሬ ነገር ተለውጦ ዋንቲ አራጉ ምጅጅለመ የእግዚአብሔር ፍርድ ሲሆን ሙርቲ ዋቀዩ ሩፌ አስጸናቂዎቹ ወሪ ነመረክሰን የእግዚአብሔር ፍርድ ሲያገኛችሁ ፍርድን ዋጋ የሮሳን አርገት አንተን ግን አትገሩ ሰጣ ገባ የሚያሳጡን ገሉዳፍ መውጣት መግባት የሚያሳጡ ላይ በውዳፍ ገሉፍ በውቀን ነመረርከን አንተ እንደዚህ ስትጨነቅ አት የሙሆን አንተ ረከቱ ስትቸገር የሮ ረከቱ በአመጸኞች ብትከበብም ጀሎታን የማርፈምተዩ በአመጸኞች ብትከበቡ ጀሎታ የማርፈምተዩ በአመጸኞች ብትከበቡ ጀሎታ የማርፈምተኑ አንድ የምስራች አለ። ሰገለ ምስራቹ ተቆን ይላል ደስ በላችሁ ገመዳ እልል በሉ እልልጣ ምክንያቱም ሰበምንሳ ዋጋችሁ በሰማያት ላይ ታላቅ ነው የሚሆነው። ገቲንከ ሰዋ ቀረት ጉዳታ የዛሬው ነገር እርሱት ሳራከን አይራፈዳ እግዚአብሔር ነገ ታላቅ ብድራት አለ። ዋቀዩ ገቲ ጉዳ ቀርቃ ታላቅ ብድራት አለ። ገቲ ጉዳ ቀ የእግዚአብሔር ህዝብ ታላቅ ብድራት ያለው ህዝብ ነው። ነሞኒ ዋቀዩ ገቲ ጉዳ እንደ ተረገጠ አይቀርም።
ከረጀተመትራ እንደተናቀ አይቀርም አካጥፈተመትራ እንዳለቀሰ አይቀርም አካቦይትና እንደተጨነቀ አይቀርም አከረከተትና እንደተጠበበ አይቀርም አከሪፈተትና እንደተጨነቀ አይቀርም አከሪፈተትና እግዚአብሔር ቀን አለው ጉያዋቀ እግዚአብሔር ለሁሉ ቀን አለው ክብር ለእግዚአብሔር ይሁን እግዚአብሔር ቀን አለው ኢየሱስ ክርስቶስ ጌታ ነው እግዚአብሔር ላንቺ ቀን አለው ወገኔ ዋቀዮ በለተኮ ሲቲዋን ወንድሜ ሆይ እግዚአብሔር ላንተ ቀን አለው አዎ በለተኮ ሲቪልዋ ጉያቀ ወገኖች እግዚአብሔር እናንተ ቀን አለው ፍሮተኮ ሲኒዋቀዮ እግዚአብሔር ታሪክን ይለውጣል ዋቀዮ ጅረኛ ኬንጂጂ አይደለም በሰማያት አታው ሰዋግራዲ ሲቲ በመድረም እግዚአብሔር ታሪክን ይለውጣል ለፈረቲ ዋቀዮ ሲና ኬንጂጂ የእግዚአብሔር ትንቢት ለአሁንም ለነገም ያገለግላል ድብኑ ዋቀዮ ራሳማ ፍሰርቶ ፍስ ነገር ጋር ለዛሬ ብቻ አይደለም አረዱዋሚቲ ለፊውቸር ብቻ አይደለም ለኋላ ብቻንም አይደለም ሰቦዳፍስ ፉል ድራፍስ ምት ላውንም ያገለግላል አማፍስ ነው ወጀት አሁንም እግዚአብሔር ይረዳሃል አማለ ዋቀ ሲገርጋ ታሪክን እግዚአብሔር ለውጣል ሲና ጌዋቀ እንጂጂ እግዚአብሔር እኮ የአጋንንትን ታሪክ አይለውጥም ዋቀዮ ሲና ሰይጣና ምት ገነ እንጂጂ እግዚአብሔር የቅዱሳንን ታሪክ ነው የሚለውጠው ሲና ቁልቁሎታ እንጂጂ እግዚአብሔር የአጋንንትን ታሪክ አድስም ዋቀዮ ሲና ሰይጣናዳ ኢናረስ እግዚአብሔር ግን ታሪክን ያድሳል ዋቀዮ ገሩ ሲና ኬኒያረስ ጉልበቱን እግዚአብሔር ያድሳል ጉፍታኑም ኬኒያረስ እንደንስር ጉልበት ይታደሳል ከጆብራቲ ሁምኒ ኬኒያራ በልክሶ ፈንታ የረስታን ዘይት ይሰጣል ቆዳ ቦይቻ ዘይት ገመቹ ሲፍከን ለዛ ነው በኢሳያስ በኢሳያስ 61 ላይ ስናገር እንደዚህ ይላል ከስካናፊቲ ኢሳያስ ራጅጨ በቆና ጃተሚቶ ኮረጥ ያከዘደርበት የጌታ የእግዚአብሔር መንፈስ በኔ ላይ ነውና ይላል አፉሪዋ ቀዮ አናረጅ ራጅ ለዲዮች መስራችን ሰብክ ዘን እግዚአብሔር ቀብቶኛልና ይላል ወራይ የሶታ ዲፍ ሰገሌ ገማቾ ካንደበዱ ነዲቤ ጅረጅ ልባቾ ተሰበረውን ጠግን ዘንድ ይላል ወራ ለጴሳኒ ጨቤ ሶፖራ ልባቾ ተሰበረውን ጠግን ዘንድ ይላል ወራለ ጴንሳኒ ጨቤ ሶፖራ በአመር ፈንታ ክሊሊን ይሰጣሉ ይላል ቆደ ዳራዳ አዳ ዲባታ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነተው በአመር ፈንታ ክሊሊን ይሰጣል ጎንፎ ቆደ ዳራዳ ጎንፎ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነተው እግዚአብሔር እንደዚህ ያደርጋል ዋቀየ ከስከ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ደስ በል ወገነ ፍሮተኮ ገመዳ እግዚአብሔር ህዝቡን ያጽናናል ዋቀዮ ሰበሳን ጀጀቤስ አጽናን ነው ህዝብን አጽናን ነው ያለ እግዚአብሔር አጽናናል ጀጀቤስ ሰበቆ ጀጀቤስ አንዴ የህዝቡን መጽናናት የሚፈልግ እግዚአብሔር ሰምኒ ሳከ ጀጀባቱ ንበርባዶ ምን አለ አጽናን ነው ህዝብን አጽናን ነው አለ ጀጀቤስ ሰበቆ ጀጀቤስ አንዴ ለዛ ነው ካና ምድር በዳውና ደረቁ ምድር ደስ በላቸዋል ለፍቲ ኦና ለፍቲ ጎጋኒ አሰተም ያደርጋል ይላል የቀርሜሎስና ያሳሮን ግርማ ሰጠዋል ይላል አርሜሊዮስ ፊ ሳሮኒ ገመቹ ቀባተ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍናታ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታላ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታላ ያምላካችን እግዚአብሔር ስም ብሩክ ይሁን ማቃን ዋቀከኛ ካን ይፈሚያታ ዋጋቹ በሰማይ ታላቅ ነው ከቲንገሰ ዋቀረት ጉዳታ ስለዚህ ካናፊስ ደስ በላችሁ ገመዳ ሐሰትንም አድርጉ ይላል ገመቹ አክሲሳ ከናንተ በፊት የነበሩ ነቢያትን እንዲው አሳደው አይደላል ራጆተ ሲንድራትራን ይው አከስ መቆዳን ይሩጨ ስደተኮ ወገኔ ባንተና በኔና ባንቺ አልተጀመረም አሪያተምኒ ፍሮተኮ አናፊስኒ ንንጀልቃ ዱሮ ነቢያትን ሲያድሳድዱ ነበር ራጆተ ዱራ አሪያታ ትራ አሁንም ያሳድዱዋል አርማለኔ አሪያት ክብር ለእግዚአብሔር ይሁን ዋቀየ ፍልፍናታ በነሰደድም ይው አሪያተምኒ ይው መንግስተ ሰማያት የኛናት ወትማን ዋቃ ከንከኛ በትሰደድም ይው አሪያተምኒ ይው መንግስተ ሰማያት ያንቺ ነው ሞቱማን ዋቃ ካንከቲ በትሰደድም ወገኔ ይዋሬታም ተብራታ መንግስተ ሰማያት ያንተ ነው ሞቱማን ዋቃ ካንከቲ ለጽርቅ ብለህ በትሰደድ ቀጀልማ አብጀተ ይዋሬታም ለጽርቅ ብለህ ስፍራ ብታጣም ቀጀልማ አብጀተ ይዶላም ለጽርቅ ብለህ ፖዚሽን ብታጣም ቀጀልማ አብጀተ ለጽርቅ ብለህ ትርፍ ብታጣም ቀጀልማ አብጀተ ቦአዮራብደ ዋጋቹ ዋጋዬ በሰማይ ታላቅ ይሆናል ከቲንኬ ዋቀረት ጉዳታ
ዋጋችሁ በሰማያት ታላቅ ነው የሚሆነው። ከቲን ከሰ ዋቀረት ጉዳታ ዲያብሎስ የዛሬውን አይቶ ነው እንጂ ዲያብሎስ ሳራካን አርጌት ማለት ነገ እኮ መጥፊያ ነው የሚሆነው። ወሪኮኒ በዳ የምን ዲያብሎስ ብቻ ዲያብሎስ ድዋብት ዲያብሎስን የምከተለው በሙሉ ዲያብሎስ ይወር ወርደው እንዲ ተጠራርጎ አንድ ቦታ ነው የሚገቡት። ሐረማኒ ትደ ተቆገል ተጠራርጎ አንድ ቦታ ነው የሚገቡት። ሐረማኒ ደ ተቆገል ስፍራ የላቸውም በእግዚአብሔር ዘንድ ይደቡ ዋቀይ ቡከት ይደን ቀበል ዲያብሎስና የዲያብሎስ መልእክተኞች ዲያብሎስ ይፍር ገምቶን ዲያብሎስ የእግዚአብሔር ቀን እስከሚመጣ ብቻ ነው እድላቸው። ጉያን ዋይስ አማርፉት ይጨርሳኔ እግዚአብሔር እስከሚመጣ ድረስ ነው እድላቸው። ዋቀይ አማርፉት ይጨርሳኔ እግዚአብሔር እስከሚመጣ ድረስ ነው አማርፉት። እግዚአብሔር ሲመጣ ሁሉንም ነገር አራት ነጥብ ያደርጋል። ዋቀይ የሮር ፉንዱ መሳቶ ቀፍሪንጭ ከእንግዲህ በኋላ ከናምቦዳ እንደ ዱሮ ሊሆኑ አይችሉም። አከዱ ይተው እንደንዳ እግዚአብሔር እውነተኛ ፈራጅ ነው። ዋቀዮ ሙርቲ ኡጋር እውነተኛ ፈራጅ ነው። ዋቀ ሙርቲ ኡጋር እውነተኛ ዳኛ ነው። ሙርቴሳ ዋቀር ዓለም እኮ ታጨበረብራለች። ቢለፋው ሊርቁት ሰው ሁሉ ያጨበረብራል። ዓለም ሁሉ ዲው ሊርቁት አጨበረባን ነው አብዛኛው ባየሳው ሊርቁት እግዚአብሔር ግን አያጨበረብርም። ዋቀዮ ገልወል ይርቁት ማጨበርበር የሚባል እግዚአብሔር ዘንድ የለም። ወልድርኩት ወንት ጀነው ዋቀ ይቦከኝ ማመሳሰል የሚባል እግዚአብሔር ዘንድ የለም። ወልፈከስ ወንት ጀነው ዋቀ ይቦከኝ እግዚአብሔር ጻድቅና እውነተኛ ፈራጅ ነው። ዋቀዮ ቀጀላ ፊ ፍርድ ቀጀላ ዘላቱ ስለዚህ እግዚአብሔር ብድራትን ይመልሳል። ከናፍስ ዋቀ ገቲ ኬስ ይባስ ብድራትን ይመልስልሻል። ገቲ ኬ በለቲ ኮስ ይባስ ብድራት አለ ከእግዚአብሔር ዘንድ። ገቲ ቀብረ ዋቀ ይቦከዳ ከእግዚአብሔር ዘንድ ስፍራ አለክ። ዋቀ ይቦከ ዘዶ ቀብ ከእግዚአብሔር ዘንድ ቦታ አለ። ዋቀ ይቦከዳ ዶ ርስት አለ። ርስት ዋቀየ ቡከራ እዶ ቀብዳ ክብር ለእግዚአብሔር ይሁን። ዋቀየ ቡልፍና ታው የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀየ ከኛ ካን ስለዚህ ደስ በላችሁ ወገን ካናፊስ ገመዳ ደስ በላችሁ ገመዳ በተለይ ቅዱሳን ደስ በላችሁ ከስመት ቁልቁልሉን ገመዳ እየተሰደዳችሁ ደስ በላችሁ ወዲያር የተንተን ገመዳ ጠላት ሲያበሳጫችሁ ደስ በላችሁ ዲኒከሰ የሙሲናርሱ ገመዳ ጠላት እንደፈለገ ሲሆን ደስ በላችሁ ዲኒ አከበረ ያወጣው ገመዳ ጠላት በደናፋም ደስ በላችሁ ጤኒ ከሰዮ አንተ ታዩ ገመዳ ብዝትም ደስ በላችሁ የሰንሰራጅ ሲዩ ገመዳ አንድ ቀን እናንተ በሰማያት ላይ ዋጋችሁ ታላቅ ነው። ኩያቶ ኮገቲን ከሰዋ ከረቲ ጉዳዳ ዛሬ እናንተን ያሳደደ ደግሞ አረከን ሲናሪያ ደግሞ እግዚአብሔር ዋጋውን ይሰጣል። ዋጋዩ ከዚያ ከና ክብር ለእግዚአብሔር ይሁን። ዋጋዩ ፍልፈነተው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ያምላካችን እግዚአብሔር ስም ብሩክ ይሁን። መካን ወቀየ ከኛ ካን ይድፋም ያታ በዚሁ ጸልልና በቃለን አስማረት ቃል እንዴ ጥሙር የሰማይ ምድር ጌታ አባቶ ይተባረክ። አሜን። ክብር ተመስገን። አሜን። ኮፍታው አቃለፋ ኡልፋት። አሜን። ገለቶም። አሜን። ድቢ ሰገሌ ከካን እርግቴታ ሰገሌን ከ ኩሪስን ፈይሴራ አሎዳ ወንዱ ማብረት ኮፍታ ፈይነተ ኤራ ገለኒ ቡልፍኒ ጉዳንሳ ሲፋቶ። አሜን። የሰማይ እና ምድር ጌታ አባቶ ተመስገን ከፍ ይበል። አሜን። ይሄንን ቃል ጌታ መንፈስ ቅዱስ ለፈውስ ጌታ መንፈስ ቅዱስ ነጻ ለመውጣት ስለላከልን ክብር ተመስገን። አሜን። ደስ ይበላችሁ ስላልከ ተባረክ። አሜን። ጌታ በመንፈስ ድዎች የሆኑ ብፁዓን ናቸው እያልከ እግዚአብሔር ስለተናገርከ ብፁዓን ብፁዓን እያልከ ስለተናገርከ ተባረክ። አሜን። ገመዳ ገመዳ ዋኑ እንጀቴ ፉልፋል። አሜን። ዋው ሃሌሉያ። አሜን። ኢየሱስ ሃሌሉያ። አሜን። ገመዳ ገመዳ ከነማ እንጀዱ ስማዱ ዋዳ። አሜን። ሃሌሉያ። ገመቾን ስሙ ቡኬጅራ ከነማ ገመች ኢየሱስ ይማዳ። አሜን። ደስ ይበላችሁ የምትል ጌታ አንተ ነህ። አሜን። ደስታ ባንተ ዘንድ ይገኛል። አሜን። ኢየሱስ ሃሌሉያ። አሜን። ባንተ ያለች ነፍስ ደስታ አላት። አሜን። ዋው ይህን ብቻም አይደለም በሰማይ ደግሞ ተስፋ አላት። አሜን። ታላቅ ብድራትም አላት። ገቲ ጉዳስ ልቦን ከኛ ዋቀራን ይቀብ። አሜን። ብየለፋ ከነገሰት አርያተማ ጅበማ ይበሙተ ሁንደሳ ደበርፈኔ ሞቱማ ዋቀራ ገቲ ጉዳ ንቀምና ድብንከ ይሰከኑ ምርካኔሴ ገለኒ ሲፈተው። አሜን። ድብ አከሲ ከነ ከሰከኛ ከሰት ሁንደቪ ሂዳፊ ኢቸጎረቴ ከራበቱ ቲቪ ማናኬ ከሰ ቀቢኑ ዳፊ። አሜን። ቴሪባ አልቶናስ ሃሌሉያ። አሜን። ማናኬ ከሰ አርከ ከሰ ምርጋራን ቀቢቲኑ ዳፊ። አሜን። በቀኝ እጅ እግዚአብሔር ልጅ ኢየሱስ በቤት እንድታቆመን ጸልያለሁ። አሜን። የሚቋቋመን የሚያሳድደን ክፉ መናፍስታ አሰራር ካቲባ ያቶና ማስከሬቬዲያ
ስጋ ለባሽን ላላባ ዲናስ ተጠቅሞ የሚሰራ ክፋት አሰራር በናዝሬቱ ጌታ ስም ስልጣን የተጠረገ ይሁን። አሜን። ደስ ይበላችሁ ያልከ እግዚአብሔር ራይስ ትሬፌዲያ ማስትሪጄ ቴሌቬዲያ መርከተቪዲያስ ሰዎቹን የሚለበልብ ቅዱሳንን የሚለበልብ በኢየሱስ ክርስቶስ የጊንጥ መንፈስ የተመታ ይሁን። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የጊንጥ መንፈስ የተመታ። አሜን። በእሳት እየተበላ ይሁን። አሜን። ለብላቢ መናፍስት። አሜን። የሚያቃጥል የሚያናድድ የሚያበሳጭ መንፈስ። አሜን። ላንዴ ለመጨረሻ ጊዜ ትውልዱ ለቆ ወደ ጥልቁ እንዲገባ ጸልያለሁ። አሜን። ትውልድ ነፃ ይውጣ። አሜን። የዲያብሎስ መጠቀሚያና መሸጋገሪያ መተላለፊያ የሆኑ ሰዎች በሙሉ ትውልድ ነፃ ይውጡ። አሜን። ሜርኬቴ ባልዶዲያ ሃሌሉያ። አሜን። ቶርባን ቀባ አረባጀቻን ዋንገረገራራን ከነመጉቡ ከጥልቁሎ ተጉቡ ሆምነዱ አከው ክርስቶስ ይቲን ከጉበት ያተው። አሜን። ኢጆሌኬ ኢልማንኬ ወራሲት ዋማማን ገመዳ ወረጀት ሞቱማ ዋቃ ገቲንከ ሰንጉ ዋቀረቲ ጉዳ የተሰዱበት። አሜን። አከዱብኬ ከነቲ ነሚሁንዲ አባቴ ሲኤጉዳ ፈማሉማቲ አከደንደው ነመሁንዳ ቁልቁሎታ አያነከንዲፊ። አሜን። ከነሁንደው አንኩቱ ፍልፋድ። አሜን። ጌታ መንፈስ ቅዱስ ይሄን ሁሉ መልካም ነገር ስለምታደርግ ተባረክ። ይሄን ቃል ባርክልኝ ቀድስልኝ። አሜን። በህይወት በቤት እንድንኖር እርዳን። አሜን። ቃሪ ዘመናችንን ተረከብ። አሜን። የሮኬኛ አፊው እንድትደርብ። አሜን። በጌታ በኢየሱስ ስም ቃጉፍታ ከኢየሱስ ይቲን። አሜን። አሜን። የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዮ ከኛ ገለቴፋ የእግዚአብሔር አብ ፍቅር ጃለሊ ዋቀዮባ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ጎፍታ ከኛ የመንፈስ ቅዱስ አንድነትና ህብረት አፎር ዋቀዮ ከዘላለም እስከ ዘላለም ከእናንተ ጋር ይሁን። በራማ በራቲ የእግዚአብሔር በረከት ኢፒ ዋቀዮ የአብርሃም በረከት ኢፒ አብርሃም የይስሐቅ በረከት ኢፒ ይስሐቅ የያዕቆብ በረከት ኢፒ ያዕቆብ የዮሴፍ በረከት ቢዮሴፍ የነቢያት በረከት ኤፕራጀታ የሐዋርያት በረከት ኤፕርገሞታ የጌታ ኢየሱስ ክርስቶስ በረከት ኤፒጎፍታ ኪኒ የመንፈስ ቅዱስ በረከት ኤፒ አፉረ ቁልቁል በቅዱሳን ሁሉ ላይ ይሁን። ቁልቁሎታ ሁሉ ማወጅናታ በክርስቶስ ደም በተዋጁ ሰዎች ላይ ይሁን። ይገ ኢየሱስ ክርስቶስን ከምፒታ ሙንዳጅናታ በተሰደዱ በቅዱሳን ላይ ይሁን። ቁልቁሎታ አሪያተ ሙንዱ ማወጅናታ ስለሁሉም ነገር የእግዚአብሔር ስም ተመሰገነ ይሁን። ዋንንዱ ማማቃዋቀየ ሳምንቱ የድል ሳምንት ቶርባኖን ተባሞይ የእግዚአብሔር ክብር በሕይወታችን የሚገለጥበት ኦልፊኒ ዋቀዩ ሲንከሰትካ በሰላም ወጣችሁ በሰላም የምትመላለሱበት ነጋምባተኛ ጋር ሙደደ የእግዚአብሔር ክብር በዙሪያችሁ የሚያበራበት ኦልፊኒ ዋቀዩና ነው ከሰንቲ ኢሮይ ፊታችሁ የሚያበራበት ሁሊከሰና ኢሮይ የእግዚአብሔር ክብር በሙላት በውስጣችሁ የሚገለጥበት ኦልፊኒ ዋቀዩና ነው ከሰንቲ ጉቱማን ከሙላ ሳምንት ይሁን። ቶርባና ከሲስኒ ባታው እግዚአብሔር ቢፈቅድ ዋቀዩ ያየመ በነኖር ወጅራነ ሌላ ጊዜ ደግሞ ወያብራ እንደዚህ የእግዚአብሔር ቃል እንከፋፈላለን። አክስማዱ ቢዋቀዮሲ ለዘላለም ተባርካችሁ ቅሩ። በረበራኒ ኤብፈማ የእግዚአብሔር ብሩካን ለዘላለም ተባረኩ። ኤብፈሞታ ዋቀዮ ብፁዓን ለዘላለም ተባረኩ። ገመዳ አሜን። በዚህ እናበቃለን። ስማረተ ጥሙራ ሻሎም ሻሎም።